ሰላም የቻናሌ ቤተሰቦች ዛሬ በሂስትሪ ፓርት 2 ተመልሰናል። ለሬሚዳል ተማሪዎች የተዘጋጀ ሞጁል ቤዝድ ቲዩቶሪያል ነው። አሪፍ እውቀት እንደምታገኙበት ተስፋ አደርጋለሁ። ለኤግዛም እንዲያዘጋጃችሁ አድርጌ በአሪፍ ሁኔታ አቅርቤያለሁ። ባለፈው ፓርት 1ን ተመልክተናል። እንዲሁም ሌሎች ፍሬሽማን ኮርሶቹንም ሬሚዳል፣ ናቹራል፣ ሶሻልም እናዘጋጃለን። ገብታችሁ ቻናላችን ላይ ቼክ ማድረግ ትችላላችሁ። ለየት የሚያደርገው እዚህ ቲዩቶሪያሉ እንዳለቀ የሚድ ፓርቱ እንዳለቀ ሚድ ኤግዛም እንሰራለን። ፋይናል ፓርት ሲደርስም ፋይናል ኤግዛም እንሰራለን። ቻናሉ እንደሚጠቅማችሁ አልጠራጠርም። ሰብስክራይብ አድርጉ። ቤተሰብ ያልሆናችሁ ቪዲዮውን ላይክ በማድረግ እንጀምራለን። ወደ ዛሬው ትምህርት እንገባለን። Source of history. History is the study of paths supported by evidence arising from sources. history የሚያጠናው ስለ ባለፈው ስለ ተከሰቱ ታሪኮች ነው የሚያጠናው። ማስረጃዎችን ደግሞ የሚያገኝበት ከተለያዩ ሶርሶች ነው ማስረጃዎችን የሚያገኘው። sources are pillars and where there are no sources there is no history. የሂስትሪ ሶርስ ወይም ታሪክ የምናገኝበት ምንጭ ለሂስትሪ እንደ ሙሶሶ ነው። ወይም ደግሞ ሶርስ ከሌለ ሂስትሪን የተጻፈም በጽሁፍ መልክ ሊሆን ይችላል፣ በተለያየ አይነት መልክ በአፍ በሚናገር ይሆናል። የምናገኝበት ምንጭ ከሌለ ታሪክ የለም ማለት ነው። Sources are therefore key to study and writing of history. ስለዚህ የታሪክ ምንጮች ለታሪክ ቁልፍ ሚና ናቸው። ታሪክን ለማጥናትና ለመጻፍ ምንጮቹ በጣም ወሳኝ ፓርቱን ይይዛሉ፣ ወሳኝ ሚና አላቸው ማለት ነው የሂስትሪ ሶርሶች። Most commonly historians divide source into two broad groups. የሂስትሪ ምንጮችን በሁለት ይከፍላሉ። ሂስቶሪያንሶች ሶርስ ኦፍ ሂስትሪ በሁለት ይከፍላሉ። በዋና ሁለት ክፍሎች ይከፍላሉ። these are primary and secondary. Primary source those that are contemporary with the event under the study. እንግዲህ ሂስቶሪያኖች ሶርስ ኦፍ ሂስትሪ በሁለት ዋና ክፍሎች ይከፍላሉ። ፕራይመሪ የሚባለው በውስጡ ብዙ የያዘ ነው። እንዲሁም ደግሞ ሰከንደሪ የሚባለው በውስጡ ብዙ የያዘ ነው። በሁለት ዋና ክፍሎች ይከፋፈላል። ፕራይመሪ እና ሰከንደሪ በመባል ፕራይመሪ ሶርስ የሚባለው በጣም እውነተኛ የሆኑ ለታሪኩ በጣም ተያያዥነት ያላቸው መረጃዎች ነው የሚያቀርበው። they are original materials that have direct relations to the event they described ከሚደረገው ኢቨንት ጋር ዳይሬክት የሆነ ሪሌሽን ነው ያላቸው ፕራይመሪ ሶርስ የምንላቸው። ኤግዛምፕል ኦፍ ፕራይመሪ ሶርስ አር ሞኑመንትስ። የፕራይመሪ ሶርስ ኤግዛምፕል ናቸው የምንላቸው ሞኑመንት፣ ሐውልቶች፣ ቱልስ፣ የተለያዩ ቁሳቁሶች፣ ኦርናመንት፣ ጌጣጌጥና አርቲፋክትስ የሚባሉ እነዚህ አርቲፋክት የሚባሉት ኮይንስ፣ ፎሲል፣ ኢንስክሪፕሽን፣ ዌፐን የመሳሰሉት ቢልዲንጎች የመሳሰሉት እነዚህ አርቲፋክት ይባላሉ። በፕራይመሪ ሶርስ ኦፍ ሂስትሪ ስር የሚገኙ ናቸው። ሪትን ማቴሪያሎችም ወይም ማኑስክሪፕት ኦር ሃንድ ራይትን ማቴሪያል፣ ክሮኒክልስ፣ ዲያሪስ፣ ሌተር፣ ሚኒትስ፣ ኮድስ ኦፍ ላው፣ ሆሊ ባይብል፣ ሆሊ ቁርአን እነዚህ የመሳሰሉት ፕራይመሪ ሶርስ ኦፍ ሂስትሪ የሚባሉ ናቸው። በሌላ መልክ ደግሞ ጀውለሪ፣ ክሎዝ፣ ማፕ፣ ቪዲዮ፣ አውዲዮ ቪዥዋል ማቴሪያል የሚባሉት በሙሉ እነዚህ እንደ ፕራይመሪ ሶርስ ናቸው። እነዚህ ሶርሶች በጣም ኦሪጂናል የሆኑ ናቸው። ትክክለኛውን ስለ ሂስትሪ ሶርስ የሚሆኑ ናቸው። ከሰከንደሪ ይልቅ ሞር ስትሮንግ የሆነ መረጃ የምናገኘው በፕራይመሪ source of history ነው። secondary source are sources that contain information that is derived from primary sources. ከፕራይመሪ ሶርስ derived የሚደረግን ኢንፎርሜሽን የያዘ ነው secondary source የሚባለው። in addition they provide us the second hand or indirect information. ስለ ሂስትሪ indirect ወይም secondary information የሚሰጠን secondary source የምንለው። there is a gap in time and space with
ሶርስስ በሶርሱና በሂስትሪው ላይ የታይም ጋፕ አለ። ነገር ግን ፕራይመሪ ላይ በምንመለከትበት ጊዜ በጣም የተያያዙ ናቸው። ኤግዛምፕል ኦፍ ሰከንደሪ ሶርስ አር አርቲክልስ፣ ቡክስ፣ ቴክስት ቡክ፣ ጆርናልስ፣ ባዮግራፊስ፣ ኦራል ትራዲሽን፣ ፐብሊሽድ ስቶሪስ ኦር ሙቪስ አባውት ሂስቶሪካል ኢቨንትስ የተለያዩ ጋዜጣዎች ይሆናሉ፣ መጽሐፎች፣ አርቲክሎች፣ ባዮግራፊዎች፣ በአፍ የሚነገሩ ባህላዊ ታሪኮች ሊሆኑ ይችላሉ። እነዚህ ሰከንደሪ እንላቸዋለን። ኦራል ትራዲሽናል ሂስቶሪካል ሶርስ ትራንስሚትድ ባይ ወርድ ኦፍ ማውዝ ፍሮም ዋን ጀነሬሽን ቱ ዘ ኔክስት። ኦራል ትራዲሽን የሚባለው ከትውልድ ወደ ትውልድ በአፍ እየተነገሩ የሚተላለፉ ታሪኮች ናቸው። ኦራል ዳታ ካን ኳሊፋይ ዘ ፖዚሽን ኦፍ ፕራይመሪ ኦር ሰከንደሪ ሶርስ ቤዝድ ኦን ኔቸር ኦፍ ኢንፎርሜሽን። History can only be written based on data collected from above mentioned sources. ሂስትሪ ሊጻፍ የሚችለው ከነዚህ ከላይ ከተጠቀሱ ምንጮች ዳታ ኮሌክት በማድረግ ነው። ነገር ግን whatever the source of information ምንም ይሁን የኢንፎርሜሽኑ ሶርስ it should be subjected to critical evaluation before being used as evidence. የትኛውም ምንጭ ሊሆን ይችላል። ከላይ ከተጠቀሱት ፕራይመሪ ሶርስ ሊሆን ይችላል። ሰከንደሪ ሶርስ ተጠቅመን ታሪክን ስንጽፍ ኢንፎርሜሽኖቹ የግድ ክሪቲካል እና ትክክለኛ የሆነ ማስረጃ የያዙ መሆን አለባቸው። ፕራይመሪ ሶርስስ have to be verified for originality and authenticity to avoid ፎርጂዶችን ለመከላከል ይሄ ፕራይመሪ ሶርስ በጣም ቬሪፋይድ የሆነና ኦሪጂናል ነው። ሰከንደሪ ሶርስስ have to be examined for the reliability of their reconstruction. Our data should be cross-checked with other sources such as written document to determine its truth. የሰከንደሪ ዳታም ሰከንደሪ ሶርስን በምንጠቀምበት ደግሞ ጊዜ ክሮስ ቼክ ማድረግ አለብን። ከሌሎች ከተሰሩ ጥናቶች ጋር ሊሆን ይችላል፣ ከሌሎች ከተጻፉ ጽሑፎች ጋር ክሮስ ቼክ ማድረግ ይኖርብናል። ሌላኛው 1.2.2 ዴቲንግ ኢን ሂስትሪ። በሂስትሪ ላይ ዴቲንጎች አሉ፣ የጊዜ አቆጣጠር ማለት ነው። In recording the past, historians try to determine the exact time when the event occurred. ባለፈው ሂስቶሪን ሲገልጹ ሂስቶሪያኖች ኢቨንቶቹ የተፈጠሩበትን ትክክለኛ ጊዜ ለመግለጽ ጥረት ያደርጉ እንደነበር ነው። that is what we call it dating የምንለው ነው። ይሄ ደግሞ dating is a figure or numerical statement that expresses the time of historical event or processes. ሂስቶሪካል ኢቨንቶችን ወይም ፕሮሰሶችን በቁጥራዊ መረጃ ስናስቀምጥ ይሄ ሁነት ከዚህ ጀምሮ እስከዚህ ተፈጸመ ብለን ስናስቀምጥ ዴቲንግ ይባላል። the duration in time could be short or long. ኢቨንቱ የቆየበት ጊዜ ሾርት ወይም ሎንግ ሊሆን ይችላል። therefore historians describe the period of event by using certain subdivision or unit of time. የተለያዩ የመከፋፈል ዘዴዎችን በመጠቀም ስላለፉ ኢቨንቶች በጊዜ ከፋፍለው አስቀምጧቸዋል። For example, the Battle of Adwa took place on March 1, 1896. ስለዚህ ስለ አድዋ ጦርነት በታሪክ ተመዝግቦ ተቀምጧል። ጊዜውም በቁጥር መልክ ተቀምጧል ማለት ነው። ኢትዮጵያ ሬኔሳንስ ዳም was initiated on April 2, 2011 ላይ ነው የጀመረው። ይሄም ታሪክን መዝግቦ ከማስቀመጥ ጋር ኑሜሪካሊ ከማስቀመጥ ጋር በተያያዘ ነው። ዴቲንግ ኢን ሂስትሪ is expressed in numerical statement as ዴቲንግ እንግዲህ ሂስትሪ ውስጥ የጊዜ ቀመር የሚገለጸው ዲኬድ፣ ሴንቸሪ ኤንድ ሚሊኒየም በሚባሉ በሶስቱ ነው የሚገለጸው። ዲኬድ ማለት a decade refers to a period of 10 years 10 ዓመት ሲሆን ዲኬድ ይባላል። ሴንቸሪ ደግሞ 100 ዓመት ሲሆን ሴንቸሪ ይባላል።
ሚሊኒየም የሚባለው ደግሞ 1000 ዓመት ሲሞላ ሚሊኒየም ይባላል። For example, the years from 1900 to 1909 is the first decade of the 20th century. ለምሳሌ ከ1900 እስከ 1909 ድረስ ያለው የ20ኛው ክፍለ ዘመን የመጀመሪያው ዲኬድ ነው ማለት ነው። የመጀመሪያው ዲኬድ ማለት የመጀመሪያው 10 ዓመት። ሌላው ደግሞ the years from 1900 to 1999 is the 20th century 20ኛው ክፍለ ዘመን ነው። ከ1900 እስከ 1999 ያለው የ20th century 20th century ነው ማለት ነው። ስለዚህ 100 ዓመት ሲሆን ሴንቸሪ ነው የምንለው። እንዲሁም ደግሞ 1000 ዓመት ሲሆን ሚሊኒየም ነው የምንለው። The primary purpose of dating in history is to organize past events according to their sequence of occurrence by using calendar. የመጀመሪያው የዴቲንግ እንግዲህ ጠቀሜታው ምንድነው? በሂስትሪ ውስጥ ዴቲንግ መኖሩ ኢቨንቶችን በጊዜ ቅደም ተከተል እንድናስቀምጥ ይረዳናል። this what we call chronology. ክሮኖሎጂ ማለት ኢቨንቶችን ወይም ደግሞ የተከሰቱ ድርጊቶችን በጊዜ ቅደም ተከተል ስናስቀምጥ ክሮኖሎጂ ይባላል። the two widely used calendar worldwide are Gregorian and Islamic. እንዳለም አቀፍ በሰፊ ሁኔታ የምንጠቀመው ካላንደር ግሪጎሪያን እና ኢስላሚክ ካላንደር የሚባሉ ናቸው። according to the Gregorian calendar, time is counted forward and backward from the time of birth of Jesus Christ. እንደ ግሪጎሪያን ካላንደር ከሆነ ጊዜ የሚቆጠረው ከክርስቶስ ልደት በፊትና ከክርስቶስ ልደት በኋላ ያለውን መሰረት በማድረግ ነው። the time before the birth of Christ referred to as ክርስቶስ ከመወለዱ በፊት የነበሩት ጊዜዎች before Christ ይባላሉ። ከመወለዱ በኋላ ደግሞ ያሉ AD ወይም ደግሞ after days ይባላሉ። Ethiopia used its calendar which began on September 11 of Gregorian calendar. ኢትዮጵያ ራሷን ካላንደር ከውጪዎቹ ከሴፕቴምበር 11 ጀምሮ ነው የሷ ካላንደር የሚጀምረው። the Ethiopian calendar is 7 to 8 years behind the Gregorian calendar. 7 ወይም 8 ዓመት ከግሪጎሪያን ካላንደር የኢትዮጵያ ካላንደር ወደ ኋላ እንደቀረ ነው። the Islamic calendar follows the event called hijra to count time forward and backward. ኢስላሚኮቹ ደግሞ ታይምን ለመቁጠር የሚጠቀሙት ከሂጅራ በፊትና ከሂጅራ በኋላ የሚል ነው። the hijra was the flight of the prophet Muhammad. ሂጅራ እንግዲህ ከዚህ በፊት ሂስትሪ ላይ እንደተማራችሁት የፕሮፌት መሐመድ ከመካ ወደ መዲና የሄደበት ጊዜ ነው። hence BH stands for the year before ሂጅራ ከሂጅራ በፊት ያለውን ታይም BH ተብሎ ይገለጻል። AH ደግሞ after the hijra የሚለውን ይገልጻል። Historians sometimes use a timeline. Timeline is a graphic representation of the event in chronological order or period of history. Timeline የምንለው ነው። it is a story horizontal or vertical line up of historical events. historical eventዎችን vertically ወይም horizontally ስናስቀምጥ historical timeline ይባላል። historical timeline enable quick visualization and forms a clear idea of passage of time about ኢቨንት ስለ ኢቨንቶች ክሊር የሆነ ቪዥዋላይዜሽን ስለ ታይሙ እንዲኖረን ይረዳናል። in addition, timeline shows you when and where events happened during the discussion period. ዲስከስ በምናደርግበት ጊዜ ይሄ ታይምላይን የሚባለው ኢቨንቱ መቼና የት እንደተፈጸመ አዲሽናሊ ይገልጽልናል። እሺ ከዚህ ከስር ያሉት ተያያዥ ፖይንቶች ናቸው። 1.3 ላይ የምንመለከተው features interdependence and achievement of major civilization ወሳኝ የሚባሉ ሲቪላይዜሽን አፍሪካ ውስጥ የነበሩ የጥንት ሲቪላይዜሽን የሚባሉት
እነማን ናቸው? እንደገና ደግሞ እርስ በርስ ያላቸው ተያያዥነት ምንድነው? መገለጫቸው ምንድነው የሚለውን እንመለከታለን። አሁን ሲቪላይዜሽን ኢን አፍሪካ ይላል። የመጀመሪያ አንሸንት ኢጂፕትን ነው የምንመለከተው። ጥንታዊቷ ኢጂፕት የጥንታዊቷ ኢጂፕት ሲቪላይዜሽን ቢጋን አባውት 3000 ቢፎር ክራይስት ከክርስቶስ ልደት በፊት ከ3000 ዓመት በፊት ነው የጀመረው። ኢት ፍሎሪሽድ ኢን ዘ ናይል ቫሊ የናይል ቫሊን በመከተል ነው የነሱ ስልጣኔ የሚነሳ። አኮርዲንግ ቱ ትራዲሽን በባህላቸው አፐር እንደ ሎወር ኢጂፕት ዌር ዩኒፋይድ ባይ ሜንስ አራውንድ 3200 ቢፎር ክራይስት። እንግዲህ በትራዲሽን አፐር እና ሎወር ኢጂፕት የሚባለው ከክርስቶስ ልደት በፊት በ3200 ዓመት አንድ ላይ እንደሆኑ። አግሪካልቸር was the basis of Egyptian economy ለኢጂፕት ኢኮኖሚ እርሻ ቤዝ ነው። the silt from the Nile replenish the fertility of the soil and allowed production of large amount of crops። ለም አፈር በሀገራቸው ላይ ናይል ሪቨር ናይልን ተከትሎ በጣም ብዙ ለም አፈሮች አሉ። ያ ደግሞ ሃይ ፕሮዳክሽን እንዲኖራቸው አስችሏል። the Egyptian peasant produce wheat and barley ስንዴና በርሊ ነበር የሚያመርቱት። የግብጽ ገበሬዎች ላይቭስቶክ ፎርምድ ኢንተግራል ፓርት ኦፍ ዘ ኢኮኖሚ። የከብት እርባታም ደግሞ እንደ ኢንተግራል ፓርት ኦፍ ኢኮኖሚ አድርገው አንድ ላይ ያይዘው ያስኬዱ ነበር። ትሬድ ዋዝ አናዘር ኢምፖርታንት ኢኮኖሚክ አክቲቪቲ ኢን ዘ ኢምፓየር። በግዛቱ ላይ ንግድም ሌላኛው ወሳኙ እንቅስቃሴ ነው ለኢኮኖሚ። ዘ ኢጂፕሽያን ኢምፓየር ዋዝ a large state ruled by an absolute king called ፋራኦ በሚባል ኢጂፕሽያን ኢምፓየር ሩልድ የሚደረግበት የአብሶሉት ኪንግ አለ፣ ፋራኦ ይባላል። ዘ ኪንግ ሩልድ ኢጂፕት ስሩ ኦፊሻል ኔምድ ቪዛይረስ። ኦፊሻል ኔሙ ቪዛይረስ ነው። ዘ ቪዛይረስ አክታስ ማዮርስ ታክስ ኮሌክተር እንደ ጀጅ። ዳኛ ነው፣ ታክስ የሚሰበስብ ነው የኪንጋቸው ማለት ነው። እንደገናም ደግሞ እንደ ማዮርስም የሚያገለግለው እሱ ነው። ዘ ፓሮስ was regarded as king and gods። ንጉስና ጌታ ተደርገው ነው የሚወሰደው። he was believed to be an incarnated god and would indeed be god after death። ከሞተ በኋላ እንኳን ግብፅን እንደሚመለከት ነው የሚያስቡት። the Egyptian were polytheists። ፖሊቴቲስት ማለት ብዙ አማልክቶች የሚመለኩበት ሀገር ነበረ። ዘ ወርሺፕድ መኒ ጋድስ። አንሸንት ኢጂፕሽያን ቢሊቭ ኢን ላይፍ አፍተር ዴዝ። ከሞት በኋላ ባለው ህይወት ያምኑ ነበር የጥንት ግብፃውያን። ዘ ፕሮሰስ ኦፍ ፕሪዘርቪንግ ዘ ቦዲ ኢዝ ኮልድ ሙሚፊኬሽን። ሙሚፊኬሽን የሚል የሞተ ሰውን አድርቆ የማቆየት ባህል ነበራቸው። ይህም ደግሞ ምንድነው? ከሞት በኋላ ባለው ህይወት ስለሚያምኑ ነው ያን ጠብቀው የሚያቆዩት። የኢጂፕሽያን ሶሳይቲ ወር ስትራክቸራሊ ሄራርኪያሊ እንደ ሄራርኪ ነው የግብፅ ሶሳይቲዎች የሚመደቡት። ፒዛንት አንደርቱክ ኢሪጌሽን አክቲቪቲ። ለምሳሌ ለእያንዳንዱ የተከፋፈለ የስራ አይነት አለ። ፒዛንቶች ኢሪጌሽን አክቲቪቲ ላይ ነው የሚሳተፉ። they also constructed places የተለያዩ ቦታዎችን ይገነባሉ እነዚህ ፒዛንቶች። ማሲቭ ቴምፕል ኤንድ ቶምብስ ፎር ፋሮስ። ለዚህ ለጣዖታቸውም ደግሞ የተለያዩ ሐውልቶችን እንደሚገነቡ ነው። these tombs are known as pyramids። እኚህም ደግሞ ፒራሚድ በመባል ይታወቃሉ። ancient Egyptian developed the art of writing known as hieroglyphics። በጥንት ጊዜ እነዚህ ግብፃውያን የራሳቸው የሆነ የሚጽፉበት መንገድ ነበራቸው። ከ3000 ከክርስቶስ ልደት ውልደት በፊት ከ3000 ዓመት በፊት የራሳቸው የሆነ የአጻጻፍ ዘዴ ነበራቸው። ይህም ደግሞ ሄሮግራፊክስ የሚባል ነበረ። it was combination of pictorials ideogram phonogram and determinatives የያዘ ናቸው። እነዚህ ሄሮግራፊክስ የሚባለው በውስጡ ፒክቶሪያልስን ይዟል። ግራሚዝም ፌኖግራሚዝም እንደ ዲተርሚኒቲቭ በውስጡ ይዟል። ኔክስት ኢጂፕሽያን ኢንትሮዲዩስድ ፓፓየርስ which was paper like substance። ፔፐርንም ደግሞ ኢንትሮዲዩስ ያደረጉት ግብጾች ናቸው። ሌላኛው ሲቪላይዜሽን ኑቢያ ነው። ኩሽ was a kingdom along the Nile river in what is now
ኖርዝ ኢስተር ሳውዝ ሰሜን ምስራቅ ሱዳን የሚባለው በአሁኑ ሰዓት ኩሽ የሚባለው የኪንግደም ኦፍ ናይል ሪቨር ውስጥ የሚካተት ነበረ። it existed as early as ከክርስቶስ ልደት በፊት ከ2000 ዓመት በፊት እንደ lasted until about 315 after Christ እስከዚህ ድረስ የቀጠለ ነው። ከክርስቶስ ልደት በፊት ከ3000 ዓመት በፊት እና ከክርስቶስ ልደት በኋላ ከ350 ዓመት ድረስ የቆየ ነው። agriculture was an important base for social differentiation and stratification እርሻ ለሶሻል ላይፋቸው እንደ መሰረትና መገለጫቸው ነበረ። the Nubians cultivated cereals, vegetable and dates fruit እነዚህን ያለሙ ነበረ ኑቢያኖች። in addition pastoralism formed another important base of the subsistence economy ለኢኮኖሚያቸው ደግሞ ሌላው የተለያዩ እንስሳቶችን በማርባት ይታወቁ ነበረ። finally trade was an important source of wealth and power of for Nubian state ለኑቢያን ሀገረ መንግስት በጣም ወሳኙ የሆነው ኃይላቸው ወይም ደግሞ ሀብታቸው የነበረው ትሬድ ነው። at different times Egypt conquered and ruled lower Nubian የሎወር ኑቢያን የሚባሉትን ግብጾች በተለያዩ ጊዜ ቀኝ ገዝተው እንዳስተዳደሩ ነው የሚያሳየው። absolute king and queen ruled the Nubian state absolute king እና queen ኑቢያ ስቴትን የሚመሩት እነሱ ናቸው። ኑቢያ king and queen were considered like the Egyptian pharaohs as divine ruler ልክ ከፈጣሪ እንደተወከሉ አድርገው ግብጾች እንደሚመለከቱት የነሱንም የራሳቸውን king ኑቢያኖችም እንደዛ ነው የሚመለከቱት። ኑቢያ was also known for its metal technology በሜታል ቴክኖሎጂም ይታወቃሉ። Meroe was an important center of metal products such as gold, copper, silver እነዚህን ከስር የተጠቀሱ ምርቶችን ሜሮ በሚባለው ቦታ ላይ ሴንተር በማድረግ ያመርቱ ነበረ። The Kushites conquered Egypt about the 8th century before Christ ኢጂፕትን ደግሞ ኮንኪውር አድርገው እንደነበረ ነው በ8ኛው ክፍለ ዘመን ከክርስቶስ ልደት በፊት። ከዛ በኋላ ደግሞ the Aksumite king ኢዛና የአክሱማይት ኪንግ የሚባለው ኢዛና invade and destroy ሜሮ የኑቢያዎችን የኢኮኖሚ ሴንተር የሚባለውን ሜሮ የሚባለውን የአክሱማይት ንጉስ ኢዛና ወሯቸው ቦታውን እንዳጠፋና እንደተቆጣጠረው ነው የሚያሳየው። አሁን ደግሞ ወደ ሲቪላይዜሽን ኢን ኤዥያ በኤዥያ ላይ ያሉ ሲቪላይዜሽኖች ምንድናቸው የሚለውን እንመለከታለን። የመጀመሪያ ሜሶፖታሚያ ነው። ሜሶፖታሚያ ኢንክሉድ ዘ ኤሪያ ነው። በአሁኑ ሰዓት ሜሶፖታሚያ የሚባለው ግዛት ሶሪያ፣ ሳውዝ ቱርኪ and the most part of ኢራቅን ያካትታል። ያኔ ሜሶፖታሚያ እየተባለ የሚጠራው በአሁኑ ሰዓት ኢስተርን ምስራቃዊ ሶሪያ፣ ሳውዘርን ቱርኪ እና ሞስት ፓርት ኦፍ ኢራቅ በአሁኑ ሰዓት ያለው ያኔ ሜሶፖታሚያ በመባል ይታወቁ ነበረ። the earliest of the greater river valley civilization was the civilization of Sumerian found between the river Tigris and Euphrates እንግዲህ በጥንት ጊዜ ላይ the great river valley civilization was civilization of Sumerian በመባል ይታወቃል። ይህም civilization የሚገኘው ደግሞ በጤግሪስ እና በኤፍራተስ ወንዝ ማዕከል ላይ የሚገኝ ነበረ። the Sumerian began to build the first city in the world በዓለማችን ላይ ለመጀመሪያ ጊዜ ሲቲ መገንባት የጀመሩት ሱሜሪያኖች ናቸው። Sumerian used mud, brick, dried in the sun their buildings ህንጻቸውን ለመገንባት ሱሜሪያኖች የሚጠቀሙት ጭቃ ነበረ። large temple of this kind were called ziggurats stepped tower ይባላል። the soil of the southern Mesopotamia was very fertile አፈራቸው በጣም ለም ከመሆኑ የተነሳ and with flood control and irrigation large crop were possible ከግንባታም በዘለለ በጣም ብዙ ምርቶችን ያመርቱ ነበረ። አፈራቸው በጣም ለም ነበር። the southern king had divine authority
ዲቫይን የሆነ አውቶሪቲ ወይም ደግሞ በአምላክ የተመረጠ ነው ብለው ያምኑ ነበር። a king ruled as representative of his city major god የከተማቸው አማልክት ተወካይ ነው ኪንጉ ብለው ያምኑ ነበር። the Sumerian ways polytheist እነሱ ብዙ አማልክቶችን ያመልኩ ነበር ሱሜሪያኖች። the plow and the potter wheel first appeared in Mesopotamia የእጅ ስራ ደግሞ በመጀመሪያ የተገኘ በሜሶፖታሚያ ነው። የተለያዩ እንስራዎችን መስራት ይሆናል። እጅ ስራ የተጀመረው ሜሶፖታሚያ ነው። the Sumerian may have been first to use bronze metal የሚባለውንም ለመጠቀም የመጀመሪያ ሰዎች ሱሜሪያኖች ናቸው። the Sumerian developed writing system around 3200 before Christ ልክ እንደ ግብጾቹ ሱሜሪያኖች ራይቲንግን ዴቨሎፕ ያደረጉት ከክርስቶስ ልደት በፊት 3000 ዓመት በፊት ነው። their writing system was known as cuneiform የግብጾች ሄሮግራፊክስ ይባላል፣ የነሱ ደግሞ ኩኒፎርም ይባላል። የሱሜሪያኖች ራይቲንግ ኩኒፎርም was not an alphabet system አልፋቤት ሲስተም አይደለም። instead ከዛ ይልቅ it was highly complex system of ideography በጣም ኮምፕሌክስ ሲስተም ኦፍ አይዲዮግራፊ ነበረ የነሱ ራይቲንግ የሚከተለው። they also develop mathematics, astronomy, medicine and metal work እነዚህን ከላይ የተጠቀሱትንም ማቴማቲክሱን አናቶሚውን ማቴማቲክሱን አስትሮኖሚ እና ሜዲሲን እና ሜታል ወርክ እነዚህን ዴቨሎፕ ያደረጉት አንሸንት ሱሜሪያኖች ናቸው። ሌላኛው ሲቪላይዜሽን ፐርሺያ ነው። ፐርሺያ was a land that included part of the area now called ኢራን and አፍጋኒስታን በአሁኑ ሰዓት ኢራን እና አፍጋኒስታን የሚባሉ ቦታዎች በድሮ ጊዜ ፐርሺያ በመባል ይታወቃሉ። the Persian called the region the land of Aryan በመባል ይታወቁ ነበር እነዚህ ፐርሺያዎች from which the name Iraq is coined አሁን ኢራቅ የሚባለው ቦታ እንደተሰየመው ማለት ነው። the Persian called their language Aryan የፐርሺያኖች ቋንቋ አርያን ይባላል። the established dynasty ስርወ መንግስት አቋቁሞ ነበር ምን በመባል የሚታወቅ ፐርሺያን ኢምፓየር የሚባል the largest empire in the ancient world በጥንቱ ዓለም በጣም ትልቁ የሚባል ግዛት ነበር የፐርሺያ የሚባለው። the first Persian empire የመጀመሪያው ፐርሺያን ኢምፓየር founded by Cyrus the Great around 515 before Christ ከክርስቶስ ልደት በፊት 550 ዓመት አስቀድሞ ነበር የመጀመሪያ ኢምፓየር የፐርሺያን ኢምፓየር ፎርም የተደረገው። became one of the largest empire in history በታሪክ ላይ በጣም ወሳኝ ወይም ትልቅ ከሚባለው ግዛት አንዱ ነበረ። stretching from European Balkan Peninsula in the west to Indian Indus Valley in the east ከአውሮፓ አንስቶ እስከ ህንድ ድረስ የሚሰፋ ነበረ። it also included part of North Africa ሰሜን አፍሪካንም የያዘ ነበረ። they made an important contribution to the governmental law and religion ለነዚህ ኮንሴፕቶችም አስተዋጽኦ አድርገዋል። they built many new road and developed the world first postal service የመጀመሪያውን በአለማችን ላይ የፖስታ አገልግሎት የጀመሩት እነሱ ናቸው። their religion was known as Zoroastrianism founded by prophet called Zoroaster ሃይማኖታቸው ዞሮአስትሪያኒዝም የሚባል ነበር። ይሄም ደግሞ ሃይማኖት የተመሰረተው ዞሮአስተር በሚባል ፕሮፌት ነው። ሌላኛው ኢንዲያን ሲቪላይዜሽን ነው። the first Indian civilization began the Indus Valley in Pakistan and the western Indian about the 2500 before Christ ከክርስቶስ ልደት በፊት ከ2500 ዓመት በፊት ነው ይሄ ኢንዲያን ሲቪላይዜሽን የጀመረው። the people had their counting measuring እነዚህ ሰዎች ህንዶች የራሳቸው የሆነ ያቆጣጠር የሚለኩበት እና የሚጽፉበት ሲስተም አላቸው። they dug ditch and canal around the cities to irrigate their farms irrigationንም ደግሞ ይጠቀሙ እንደነበረ ነው። the people trade with one another and also with other civilization like Mesopotamia ህንዶች ንግድ በአገራቸው ውስጥም ፐርፎርም ያደርጉ ነበር። እንደገናም ደግሞ ከሜሶፖታሚያ ጋር የንግድ መስመር ነበራቸው። the Indus
artisan used copper and bronze to make tool, mirror, pots and plan and crafted gold ornaments የተለያዩ ጌጦችን ለመስራት ብሮንዝ ይጠቀሙ እንደነበር ነው። The ancient Indian society was hierarchically divided into different society according to their work and birth ስራቸውንና ውለታቸውን መሰረት በማድረግ የኢንዲያን ሶሳይቲዎች ኤንሸንት ወደ ተለያዩ ሶሳይቲ ሳብ ክላስ ተከፋፍሎ ነበረ። It goes back some 3000 years and the religion was developed from belief of the early Indo-Aryan ከሚባል እምነት ነው መሰረት የሚያደርገው የሂንዱ ሪሊጅን። ቡዲዝም emerged from Hinduism ቡዲዝም ደግሞ ከሂንዱይዝም ነው ኦሪጂኔት ያደረገው። as a reform movement it spread outside of India to the Southeast Asia, China and Japan ከህንድ አንስተው ወደ ሳውዝኢስት ኤዥያ እንደገና ቻይና እና ጃፓን የተስፋፋ ሃይማኖት ነው ይሄ ሂንዱይዝም የሚባለው ወይም ደግሞ እና ቡዲዝም። ሌላኛ ሲቪላይዜሽን የቻይና ሲቪላይዜሽን ነው። The civilization of ancient China first developed in the Yellow River region of northern China in the 3rd millennium before Christ ከክርስቶስ ልደት በፊት 3ኛ ሚሊኒየም በሚባለው ከ3000 ዓመት በፊት ማለት ነው በየሎው ሪቨር ሪጅን ነው የተጀመረው ይሄ የቻይና ስልጣኔ። ከዚህ በፊት ሂስትሪ ላይ ተመልክታችሁታልና ይሄን የቻይናው የታወቀ ፈላስፋ አለ ይሄ ኮንፊሽየስ የሚባል ፈላስፋ አለ። ቻይና በጣም የጥንት ስልጣኔ ካሉት ሀገራቶች ውስጥ አንድ አይነት የራሳቸው የሆነ ላንጉጅ አላቸው። ሌላኛው ancient civilization of Latin America የላቲን አሜሪካ ancient civilization የሚባለው ምንድነው የሚለውን ስንመለከት የመጀመሪያ የምንመለከተው ማያ ነው። the Maya were native American peopleዎች ናቸው who developed magnificent civilization in the western hemisphere before coming of the Europeans ከመምጣታቸው በፊት ለዌስተርን ሲቪላይዜሽን ትልቁ ሚና ነው የተጫወቱት። This civilization was as it peak from the 215 up to 900 after death ከክርስቶስ ልደት በኋላ ከ250 እስከ 900 ዓመት ድረስ ባለው ጊዜ ነው። The Maya produced remarkable architecture, painting, pottery and sculpture የማያዎች እንግዲህ በአርኪቴክቸሩ በፔይንቲንጉ በፖተሪና ስኩልፕቸር ላይ በጣም ወሳኝ የሆነ ሚና ነበራቸው። they made outstanding achievement in astronomy, mathematics እና developed an accurate yearly calendar ትክክለኛውን ካላንደር በማግኘትም they developed an advanced form of writing የሚያገኙት እነሱ ናቸው። the Maya worshipped many gods and goddesses የተለያዩ አማልክቶችን ነው የሚያመልኩት እነዚህ ማያዎች። the Maya built tall pyramid of limestone with small temple on top እላዩ ላይ small temple የያዘ ፒራሚዶችን ይገነቡ ነበረ ከማያዎች ማለት ነው። The Spanish had captured the south part of area in the 6th century. Spanish domination of the entire Maya region was completed in the 7th century. በ18ኛ ክፍለ ዘመን የጀመረ የስፓኒሾች ወረራ በ17ኛ ክፍለ ዘመን መጨረሻ ላይ ሙሉ ለሙሉ ማያን ተቆጣጥረዋል ስፓኒሾች። ሌላኛው ኢንካ የሚባለው ነው። the Inca were South American native people ናቸው ኢንካ የሚባሉት። they ruled one of the largest and richest empire in the American በአሜሪካን በጣም richest የሚባለው ኢምፓየር ነበረ። ኢምፓየሩ የጀመረው ኤክስፓንድ ማድረግ በ1438 ነው። በአሁኑ ሰዓት ኮሎምቢያ፣ ኢኳዶር፣ ፔሩ፣ ቦሊቪያ፣ ቺሊ፣ አርጀንቲና የሚባሉ ቦታዎች ነበሩ ኢንካ በመባል የሚታወቁት። ሌላኛው ደግሞ እነዚህ ኢንካዎች
ጥጥ እርሻም የታወቁ ነበሩ። ሌላኛው ሲቪላይዜሽን ደግሞ አዜቲስ የሚባል ነው። the Azetes were another Native American people who ruled a powerful empire in Mexico during 5th and 6th century በ15ኛ እና በ16ኛው ክፍለ ዘመን የሚገኝ ነበረ። ይሄ በአሁኑ ሰዓትም ደግሞ ሜክሲኮ በመባል የሚታወቅ ቦታ ነው። ይሄ ኢምፓየር በሚያሳዝን ሁኔታ በ1521 ላይ እንደጠፋ ነው የሚያሳየው። አግሪካልቸርን የኢኮኖሚ ቤዛቸው አድርገው ይጠቀሙ ነበረ። ሌላኛው ደግሞ ሲቪላይዜሽን ኢሮፕ ነው። በኢሮፕ ላይ ያሉ ሲቪላይዜሽን የአንሸንት ግሪክ ሲቪላይዜሽን ነው። ይሄ በሰፊ የምናውቀው ነው። ስለ ጥንታዊቷ ግሪክ ሲቪላይዜሽን ከ2500 ዓመት በፊት ነው የነሱ ሲቪላይዜሽን የጀመረው። was the birthplace of western civilization ለዌስተርን ሲቪላይዜሽን እንደ በርዝ ፕሌስ ነው የሚያገለግለው። ዌስተርን ሲቪላይዜሽኖች በአጠቃላይ ከዚህ ነው የተነሱት። ግሪክ ካልቸር ዴቨሎፕድ chiefly in small city called ፖሊስ በሚባል ከተማ ነው። ግሪክ ካልቸር አብዛኛው ጊዜ ዴቨሎፕድ የሆነ a city state consists of city or town and the surrounding village and farmland. the best known city state were Athens and ስፓርታ እና አቴንስ የሚባሉ ወሳኝ ሲቲዎች ነበሩ። the city states never became united into a nation. however they all had common language, religion and culture. እነዚህ ሁሉ ከተማ ውስጥ የሚኖሩ ህዝቦች common language, religion, culture እንዳላቸው ነው። the Greek called themselves Hellenes and their land Hela. ግሪኮች ራሳቸውን ሂለንስ ብለው ነው የሚጠሩት። እንደገናም ደግሞ ምድራቸውን ሄላስ ብለው ነው የሚጠሩት። Greek culture achievements were outstanding in classical period and were ancient legacy to the European and the world. ለዓለምና ለአውሮፓ እንግዲህ በጣም ብዙ አስተዋጽኦ እንዳደረጉ ነው። የግሪክ ኤንሸንት ሲቪላይዜሽን ያደረገው አስተዋጽኦ ምንድነው? በአርኪቴክቸር ዙሪያ አስተዋጽኦ አድርጓል። በሊትሬቸር እና በድራማ ላይ በስካልፕቸር the Greek made statue of God and heroes in marble and bronze. ማርብል እና ብሮንዞችን በመጠቀም የተለያዩ አማልክቶችን ይሰሩ እንደነበር ነው። ቲያትርም የጀመሩት ግሪኮች ናቸው። history writing the two Greek historians were Herodotus and Thucydides. እንግዲህ ፋዘር ኦፍ ሂስትሪ በመባል የሚታወቀው ሄሮዳተስ ነው። እነዚህም ሂስትሪ ራይቲንግም ላይ እነሱ ወሳኝ ሚና አላቸው። ግሪኮች በሜዲሲኑ ዙሪያም ብዙ አስተዋጽኦ አላቸው። የተለያዩ መድኃኒቶችን በማግኘት በዲሞክራሲውም አስተዋጽኦ አላቸው። በፊሎሶፊም ዙሪያም ደግሞ አስተዋጽኦ አላቸው። ሌላኛው ancient Rome civilization ነው። Rome civilization was started in the present day Italy around 753 before Christ. ከክርስቶስ ልደት በፊት 753 ዓመት በፊት ነው የተጀመረው የሮም ሲቪላይዜሽን የሚባለው። በአሁኑ ሰዓት ኢጣሊያን ተብሎ የሚታወቀው ማለት ነው። እንግዲህ ሮሞች ብዙ አይነት አስተዋጽኦ አላቸው። ሮሞች ደግሞ የሚተዳደሩበት የራሳቸው የሆነ የኪንግ ስርዓት ነበራቸው። ገቨርንመንት ሪፐብሊኮችንም በውስጡ የያዘው ናቸው። ከ20 ዓመት ሲቪል ዋር በኋላ ነው እንግዲህ እርስ በራስ 20 የሆነ ሲቪል ዋር 20 ዓመትን ያስቆጠረ ሲቪል ዋርን ካካሄዱ በኋላ ነው ሮማን ኢምፓየሮች ፋል ያደረጉት። እነዚህን አብዛኛዎችን ማንበብ ትችላላችሁ። ስለ ሮም ሲቪላይዜሽን ቻፕተር 1ን ጨርሰናል። በቀጣይ በሚድ ኤግዛም ፓርት እና በቻፕተር 2 እንገናኛለን። ሰላም።